What's good YouTube? በደጋሚ ተመልሰናል እዚህ ጋር እንዴት ናችሁ? እንደምንድናችሁ? What's up? ዛሬ ደሞ ይኸውላችሁ መጀመሪያ ማማ እንዳለ ላሳያችሁ ቆይ እዚህ ጋር ዶክተር ኑቲ አለ እዚህ ጋር ሹፌር አሲር አለ እና ዛሬ ይሄድን ያለ ነው አብርሽ ወንድ ልጅ ወለደ ከነቃጭሉ ወንድ ልጅ ከነቃጭሉ ዱብ ብሎ ቃጭል ምንድነው እንዴ ቃጭል ምንድነው ዶክተር ምንድነው ቃጭል አረ በሰው ኑቲ አስረዳ እንትኑ ነው ለምን አሁን እሺ ከወንድ ልጅ ከነቃጭሉ ሲወለድ ብቻ ለምን ይባላል አሁን ቃጭል ለምን አይባልም ታደግም ነው ትክክለኛ ጥያቄ ነው አሴር የጠየቀው ያኛው ስለዚህ ቃጭሉ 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 ትልቅ ነው እንዴ ደስ ማይለው ያ ደስ አይለው በጥራው በእንግሊዘኛ ኖርማል ናቸው አሁን ለምሳሌ አሴር ትክክለኛ ስራ ነው የሰራው አምቡላንሱን አሳልፉ ታውቃላችሁ እና አብርሽን እየሄድን ነው ብቻ እየሄድን ነው በፎቶ ተልኮልን አላይተነዋል ግን ሄደን ልናየው ነው ለፎቶና በአካል አትመኑ አንድ አይደለም ትንሹ አብሬሎ የፊቸር ዩቲዩብ እንትን ነው ብሏል እንትን ላይ አይታለ ዩቲዩበር የሚሆን ልጅ እና ወደዛ እየሄድን ነው እንትን ስም ለምን አታወጡለትም ነው እስከዛ ድረስ እስቲ አሴር ማን ትለዋለ እስቲ ዝም ብለህ አውጣ ብትባል ሴት ብትሆን የማርያም ነበር የተባለው ስምና ስም ማን ይሆናል Alex HD አሲር እንዴ አሲር ወይዚ ተቀጥቶ ነው እዛ ጋር ታርገው ተፈቱበታል ለዛ ነው እንደዚህ ቆሙ ምን ብለን ንዛፍ ማለት አፍክና ወይስ ማርገት ከዛ ይሄንን አበባ አንተ አበባ በጣም ነው ያምረው በቃ ጽፈና ለቻሉ ነው ያከሽ ለምን አብርሽ እንኳን ደስ አለህ እንኳን ደስ አለህ ፒያዚር ማንዳ አንቺ ነው አንቺ ማን ምን ተሰማ አንተ ስም ጂ ነው የምትወለው አረ ያንተ መቼ ነው የምትወጣ ሄዳለች እኔ ግራቦት ይለየባል በዚያ ማንዳ ጋር ቆንጆ ቆንጆ ልጆች አይቻለሁ እሱ ግን እሱ ግን ለያጣልኝ እሺ ቴንክ ዩ ይኸውላችሁ የአብርሽ ልጅ ነው የሚመስለው ዮ ፊቸር ዩቲዩብ እግዚአብሔር ፎቶ የተላከልን ማታ ራሱን አይመስለው ምንድነው እሱ አረ ፖስት ካርዱ ነው እዚህ ምን ያብርሽ ልጅ ይመስላል ማን ያው ሄራው ራሱ ምድሩም ይሉ ላይ ነው እንኳን ለዚህ ቀን አበቃሽ የተወለደው ህፃን ወንድ ልጅ ቤታችን በደስታ በፍቅር ይሁን ብለው ዘመናችሁ ይባረክ አሜን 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 ሰላም ተገላገልሽ ዋው ጓን ስሙን ግን በእናተኛ የራሳችንን ድምጽ እኛ እንትን ብለናል ብለን ከታችን እንጻፍበት አረ ጻፋይ በስማ ብቻ ውስጥ ገብተን ነበር ጋይስ ጋይስ ይኸውላችሁ ውስጥ ገብተን ነበር መቀጽ አልቻልንም ምናምን ግን በስማ እንዴት ደስ እንደሚል አልገባችሁም በቃ እንዴት ደስ እንደሚል በስማ ትንሹን አብሬሎ አይተነው ነው ይወጣ ነው ይሄንን ሳንሞክር ዝም ብለን ከምን ሄደን ሞክረ አንዴ ነው እዚህ ቀን እንደምት ሰለመንጃ ፍቃድ መቀበል ሰለምናምን ይያወሩ ነው ግጣጥ ላይ ሰለሆኑ ግን ያብርሽ ልጅ አየ ነው
بيت سيهر ناسا ياچوالن بدم بيت سيهر بسفيو اهو بسفيو بسفيو من نارغاچو ناسا ياچوالن اسير زيات يتقطعبت ورقه ليتس جود عندي قطعات يا ولد እሺ ይሄ ታርጋ የተፈታበት ይሄ ደሞ መንጀፍቃሪ ተወሰደበት ምን እሱ ነው ይባላል ባለፈው ደሞ ይኸውልህ የት ነው ስቴዲየም ጋር ታያስኩኝ ማለት ነው ስቲከር የኋላው ስቲከር ነውና ኦኬ ይሄ ቲንትዱ አዎ ቲንትዱ በሱ ታያስኩኝ እና ምናምን ነገር ሳይ ታርጋም የለኝም መንጀፍቃሪ የለኝም ከዛ መኪና ያድራል አራከለ ከዛ በመንቴ መንጀፍቃር ተቀጠም ምናምን ነገር መጣ ቻል ጋይስ በጣም ደስ ይላል እግዚአብሔር እኔ ደስ ብሎኛል አሁን አንድ ጥያቄ ከኑቲና ከአሲር ማን ይቀርማል ማን አረ በስመ አብ እኔ ገና ነኝ በጣም ማኔ እኔ ይውላችሁ አሲር ካልቀደመ እኔ የፈለጋችሁ ትንቀጠለ እግዚአብሔር እኔ የሚመስለኝ አንተ የምትቀደም ነው አንተ ኑቲ እንደዚህ የሚል ሰው ነው ላጥ ብሎ ነው ይውላችሁ ያው ግልጽ ነው ምቲ ዳሎል ገበያና ሲዛል አንተ መኪናና ሲዛል ዲል ፍለፊት ምን ተሰማችሁ አብርሽ ልጅ በማይታች ትንሹን አብሪሉ አብሪሉ እንግዲህ እንኳን ደስ አለ ልጅ አድጎ የደስታ ምንጭ እንዲሆን ምኞት ይል ምን ምኞታል አብርሽ እንኳን ደስ አለ ወንድሜ በጣም ደስ ብሎኛል የምሪ ነው ማለት እና ደግሞ ልጃቹ አድጎ ትልቅ ደረጃ ቤተሰብም ሀገርም የሚጠቅም እንደሚሆን ተስፋ አድርጋለሁ በዩቲዩብ ላይ አሪፍ አሪፍ ቪዲዮዎችን እየሰራ ለሀገር ለወገን የሚጠቅም ስራ እንደይሰራ ተስፋ አድርጋለሁ ከዛ ባለፈ ደግሞ ፈጣሪ ይጨመርበት ፈጣሪ ያሳድግላችሁ ሙዋ ቻኒም ዊሽ ማረጋው እግዚአብሔርን በጣም ደስ ብሎኛል እንኳን ደስ አለ አድጎ ትንሹ አብሬሎ ዩቲዩበር ነው ብሏል አብርሽ ራሱ ፕሪዲክት አድርጓል እና ትልቅ ቦታ እንዲደርስ እና ይደስታችሁ ምንጭ እንዲሆን ጸሎቴ ነው ብቻ ደስ ብሎናል በጣም የሆነ ፊሊንግ አለው አሁን ቁርስ ልንበላ ምግብ ልንበላ መንጃፍቃር ምናምን እንደባታ ላሳያችሁ ቆይ ሲከራከሩ መንቀጣው መንጃፍቃር አንሺ እንዲዶካ 22 ያለው ነው አሁን ደሞ ሰዓት 50 ልንበላ ነው ምሳና ቁርስ ቁም ሰዓት ልንበላ ምሳ ቁም ልንበላ ነውና እንትን ያለ ነው የሆነ ፒያሳ ላይ ማለት ነው የሆነ ቤት አለ ሚክስ በትሪ የሚመጣላችሁ ሊትራሊ ማለት ነው በትሪ ወጥ ምናምን የቺፕስ ምናምን አለ ቆይ ሲመጣ ሳያችኋለሁ ብቻ ለየት ያለ ምግብ ነው እንጀራ ለብቻ ነው የሚመጣላችሁ ትሪው ላይ ሙሉ የሚመጣላችሁ ማለት ነው ወጥ ነገር እና እሱ ነው የሚበሉት በጣም ያበደ ጸዴ ቤት ነው እና እሱን ደግሞ እናጫውት ወጥ በእንጀራ ነው የምትበሉት በስርዓት ጸጉረን ያላችሁ ባልፉ ደግሞ ጸጉሬን ይውላችሁ አስተካክዩዋለሁ ከዚህ በኋላ ምንም እንዳትሉ ምንም ነገር እንዳትናገሩ ስታዩት ማለት ይሄ ትንሽ ይመስላል አይ ተቀንሷል ተላል እና ይምጣና እስቲ እንብላ ሱ መጥቷል ምግባችን ሱ ቲክቶከር አይቷል አንዴ እንደሚቀር ነን ነው እንበላው ጋይስ በልተን ጨረስን ሙቲ ብቻና ግን በጣም ያቃጥል ነገር አለ ውስጥ ነው ቃሪው ያቃጥላል በጣም ግን ያበለ ነበር የምር በ5 ደቂቃ ማይሞላን በልተን ጨረስን በ5 ደቂቃ የመጣልን ሎሚ በእንትን ደሞ ዲቶክስ ያለው አንተ ጨርሳችኋል ነው ብቻ የሆነ በብርጭቆ ዲቶክስ እንድናረግበት አብራካትና አብሳላትን በጣም ይወዳታል መሰለኝና ቻ ያበረ አሁን ገብተን የበላነው ምግብ ዲቶክስ እናረጋዋለን ደጠር ከተማ የናት ያባታ ገር ሰፈር ዛሬ ግን ከፍቶ ያባዘር ይጠየቅ ጀመር አይ ሀገር ከላይ ከታች አለል ደቡብ ሰሜን አንድ ብራ መጠየቀኝ ስሜን ወንድም በወንድም ሲጨክም ባገር ሀገር ሲዘር የሆነ ሰው ላሳያችሁ ቆይ እዚህ ጋር እንዴት እንዳሉ እዩ መጀመሪያ እዚህ ጋር ቤኪ አለ ወት ሰልክ ሲደውል ቤኪ መቼ ደውለ ነው ሱራ ለምሮዚ ውስጥ የሆናችሁት ለምሮዚ ውስጥ የሆናችሁት ምንቴ ዋትስአፕ ሰበናፕ ቤኪ ዛሬ አንድ ግጥም እንትል ይለለ ነው ምርምር ነው ባሩ ግጥም ሊያነብልልን እንስማው ያ ያበሩ ግጥሞች ከዚህ ፍሰምተናል ለእናንተ ነው ይሄ
አዲስ ነገር ማለት ይላል። ከጥንት ጀምሮ ለፍቅር የተጻፉ የፍቅር ድርሰቶች፣ ለፍቅር የተወሩ የፍቅር ቃላቶች ላንቺ ያለኝን ፍቅር አልገልጽልብሎኝ ከኔ ኡነት ጋራ በመሳሰላቸው ውሸቶች ቢመስሉኝ አዲስ ካን ፈጥሬ አዲስ ልሰት ጭሬ አዲስ ነገር የለም የሚል ድሮን ቃል በአዲስ ቃላት ሽሬ ጻፍኩልሽ ደብዳቤ አኔ ምድሽ ምን ልበልሽ ተብሎ ተብሎ የሰለቸን ነገር በየደብዳቤው ላይ ካንቺ ናፍቆት በቀር በጣም እንደና ነኝ ብሎ ከመናገር ናፍቀሽኝ ናፍቀሽኝ ከናፍቆትሽ በቀር አንቺስ አስጠላሽኝ ለማለት አስቤ ምን ይላል መሰለሽ የጻፍኩት ደብዳቤ አኔ ምድሽ ምን ልበልሽ ተብሎ ተብሎ የሰለቸን ነገር ፍቅርን መስጠት ነው ፍቅር ትርጉሙ ብሎ ከመናገር ሰጪ በበዛበት ተቀባይ ከሌለ ፍቅር ወዳቂን የትም የተጣለ ለማለት አስቤ ምን ይላል መሰለሽ የጻፍኩት ደብዳቤ አኔ ምድሽ ምን ልበልሽ ተብሎ ተብሎ የሰለቸን ነገር አፈቀርኩሽ ብዬ ላንቺ ከመናገር አፈ ጨምፐር ጨቆ የኔ ዛቆሪቆ አዛ ተፈልቆ ወደዛ አናፍቆ ለማለት አስቤ አዲስ ቃል ፈጥሬ አዲስ ልሰት ጭሬ ላይ ገባሽ ይችላል በማለት ወሰንኩኝ። ምን መሰለሽ ተረጓሚው ፍቅሬ እኔም ብልሽ ምን ልበድ ይላል። አበረ ማለ የሆነ ያወራው እንትን አለ አልገባኝም ግዘን መሰለ ያላት አፈ ጨምበር ጨቆ የኔ ዛቆሪቆ አዝ ተፈልቆ ወደዛ አላፍቆ ለማለት አስቤ አዲስ ቃል ፈጥሬ ላይ ገባ ይችላል በማለት ወሰንኩኝ። ምን መሰለሽ ተረጓሚ ፍቅሬ የራሱን ቃል ሊፈጠረው ኢኮኖሚ ገልጽበት መንገድ ስላጣ የራሱን ቃል ፈጠረና ይሄን ግን ላይ ገባ ይችላል ለዛ ምን ብዬ ልንገርሽ ነው ኮንሰፕቱ ከለምየር አስከር አስከር ምናን ዲላበት አሲር ይኸውልሽ ተመስጦ ነበር አሲሮ በጣም ማነሱ ግጥም በጣም ያበደ ግጥም ነው በእውነት በጣም ያበደ ግጥም ነው።